መዝናኛ ውድ የእሁድ መዝናኛ ዝግጅት ተከታታዮች ዛሬ አብርታ ሳጨርስ ሰሙኑ የተለየችን የመድረክ ኮከብ አርቲስት ባዩሽ ዓለማየሁን እናስተዋውሳለን። ዝግጅቱን አጠናቅሬ ማቀርብላችሁ ዮሐንስ ገብረ እግዚአብሔር ነኝ። መልካም ቆይታ። ያገር ፍቅር ቲያትር አባቴ እናቴ ያደኩበት እንነቴን የቀረጸኝ የጥበብ ቤቴ ነው ትል ነበር በህይወት ዘመኗ። ገና ከአማተር አርቲስትነት ጀምሮ ያደገችበት ቤቷ ነበርና ባዩሽ የመድረክ ድራማዎችን የማዘጋጀት በመሪ ተዋናይነት የመጫወት የሬዲዮ ትረካዎች የተለያዩ አጫጭር ድርሰቶች ላይ በብቃት መስላ ሳይሆን ሆና የምትሰራ ብቁና ሁለገብ አርቲስት ነበረች። አንጋፋው ተዋናይ ዳንኤል ሙሉነህ ገና ከአማተር አርት ጅማሬዋ ጀምሮ እስከ ህልፈቷ ድረስ አብረው ሰርቷል። ክፉና ደጉም አብረው አይቷል። እንግዲህ ከባዩሽ ጋር ትውውቃችን በጣም ቀደም ባለው ጊዜ ነው። የኛ ሀገር የአማተሪዝም እንቅስቃሴ በጣም የተስፋፋበት ከ80ዎቹ አጋማሽ በኋላ እኔ ወደዚህ ሙያ ከትምህርት ቤት ስመጣ እነ ባዩሼ ትንሽ ቀድመውኛል፣ ብዙ አይደለም። በዛ ጊዜ ግን በቃ ከሁሉም ደምቃ የምትታይ በችሎታዋ ሁሉም ያደንቃት የነበረች በጣም የበቃች ተዋናይ ነበረች ባዩሼ። ያን ጊዜ ነው ትውውቃችን። እንግዲህ ከዛ በኋላ በጣም ከሚችሉ በጣም በእውቀት ከሚሰሩ በጣም ከተሰጣቸው ሴት ተዋናዮች መካከል ከጥቂቶች ውስጥ አንዷ ናት። ከዛ ጎን ለጎን ባዩሼ ትጽፋለችም ታዘጋጃለችም። እና ባዩሽ ሙሉ የኪነጥበብ ሰው ነበረች። ለሰው ናት ሚገር ብዙ ነገሮችን ተቋቁማ ያለፈች የትኛውም ጠንካራ ሰው የሚሰበርባቸውን ነገሮች እሷ በደንብ በቃ በጥናት ያለፈች ልጅ ነበረች ባዩሽ። እንዴት ብዬ ልንገር፣ በጣም ይደንቀኛል ሁልጊዜ ባሰብኩት ቁጥር። እና ባዩሽ ያው መቼም የስራዋን ያክል ሙያው አልከፈላትም፣ የስራዋን ያክል በህዝቡ ዘንድ እውቅናው አልሰረጠም። ለምን ብትለኝ ባዩሽ የምትሰራ እንጂ የምታወራ ልጅ አልነበረችም። በጣም ስራ ለስራዋ ትልቅ ዋጋ ሰጥታ በደንብ ያላትን ነገር ሁሉ ሰጥታ ትሰራለች። ከዛ ውጪ ጥቧን ይዛ የምትኖር ባለሙያ ነበረች እና አዝናለሁ እኔ። ምክንያቱም የምታውቀው ነው በጣም በትንንሽ ነገር ሰዎች ጠቅላላ የሀገሪቱን ነገር ተቆጣጥረውት ከምንም ነገር በላይ ያለ እነሱ ሰው የሌለ እስኪመስል ድረስ ታያለ። እንዲህ እንደ ባዩሽ ደግሞ ብዙ ሰርተው ዋጋም ሳይሰጣቸው አው ሲያልፉ ነው እንግዲህ ይህን ሰርተዋልን ብለን ዞረን የምናየው እና እኔ ባዩሽ ያለ ጊዜዋም ነው ያለፈችው። በጣም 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 ነው ማዝነው በእውነት። በተለይም ደግሞ ለአያቷ ለማማ ፈሰሰ ወርቅ እንዴት አይነት አያት አሏት መሰለ። በነገራችን ላይ ባዩሽ የደራሲና ተርጓሚ መስፍን ዓለማየሁ ልጅ ናት። ያሳደጓት የጋሽ መስፍን እናት ማማ ፈሰሰ ወርቅ ናቸው። ማማ ፈሰሰ ወርቅ ራሳቸው በቃ እንዴት ብዬ ልንገር፣ አሁን ወደ 100 አካባቢ ሳይጠጋ ይቀራል እድሜያቸው። ግን ከነ ሙሉ አእምሯዊ ንቃታቸው ያሉ በጣም በሳል፣ በጣም አንባቢ፣ ከእሳቸው ጋር ማውራት በቃ ብዙ ነገር የምትማርበት የሚገርሙ ትልቅ ሴት አሉ እና እሳቸው ናቸው ያሳደጓት። ዓለማየሁ የምትባለው በአያቷ ስም ነው የምትጠራው። በዛ ቤተሰብ ውስጥ አድጋ እንደውም በሳል አለመሆን እና የዚህ አይነት ሰው አለመሆን ነው ይቸግር የነበረው እና እነሱም አስተዋጽኦ በጣም ቀላል አይደለም በባዩሽ ስራ እና በባዩሽ ጠቅላላ ነገር ላይ። አርቲስት ባዩሽ ዓለማየሁን በአጭር ቃላት ግለጻት አል ነው አንጋፋው ተዋናይ ዳንኤል ሙሉነህን። አዩሽ በጣም የተሰጣት የምትችል ግን የችሎታዋን ያክል ሳትደምቅ የጠፋችብን ኮከብ ናት። ለእኔ እንደዛ ናት ባዩሽ። እንግዲህ ለቤተሰቦቿ፣ ለአድናቂዎቿ በተለይም ቀደም ሲል ላነሳውልህ ለአያቷ ለማማ ፈሰሰውን ፈጣሪ መጽናናቱን እና ጥንካሬያቸውን እንዲሰጣቸው እመኛለሁ። ሰማያዊ አይን፣ ነቃሽ፣ አቋራጩ፣ አሉ፣ ረመጥ፣ ፓፒዮ፣ የቬኑሱ ነጋዴ፣ አሳንሰር፣ የብዕር ስም ባዩሽ በአዘጋጅነት በመሪ ተዋናይነትና በትረካ አሻራዋን ካሳረፈችባቸው የጥበብ ስራዎች ጥቂቶች ናቸው። ተዋናይ ፈቃዱ ከበደ በበርካታ የመድረክ ስራዎች አብሯት ሰርቷል። ረጅም ጊዜ በጣም በተከታታይ የሚሄድ የሬዲዮ ድራማዎችን አብሬያት ተጫውቻለሁ። የብዕር ስም ደግሞ ዓለማየሁ ታደሰ ጽፎ ያዘጋጀው ነው። ማዘጋጃ ቤት እና ብሔራዊ ለረጅም ጊዜ ታይቷል።
እዛ ላይ በጣም ጎበዝ ጋዜጠኛ ነች። በጣም ጎበዝ ጋዜጠኛ ነች እና ይሄ ታታሪ በጣም ምታነብ በጣም ስራዋን አድመታ ምትሰራ ጠንካራ ጋዜጠኛ ነች እና እንዴ ባዩሺ ያው እንግዲህ በቲያትር ዲግሪ አላት እና የረጅም አመት ደግሞ ከዲግሪውም እና ከዲፕሎማው የሚበልጥ ደግሞ የረጅም አመት ደግሞ ልምድ አላት እና የእውነት እንዴ ጋዜጠኝነት ተምራለች እንዴ ነው የሚያስብል። ለምንድን ነው ዲቴል ነው የምትሰራው። በተቃራኒው ደግሞ የኔ ካራክተር ደግሞ ፏፏ የሚል ነው። በቃ ይሄ በቃ ያገኘችውን ያገኛትን ነገር ለሱሱ ለምናምን አርጉ ቅልቅል የሚል በሷ ጉብዝና ራሱን የሚያሞግስ በሷ ጉብዝና የሷን ክሬዲት እየወሰደ በጣም ፌመስ የሚሆን ነው ጋዜጠኛ። እና የሚገርም እኔ ራሴ በሳጫሉ እዛ ላይ በደል እየበደልኳት እበሳጫለሁ። የእሷ ትግስት የእሷ የካራክተሩ ነው ማለት እና አንዳንዴ ታያለ የእሷ እንዴ ይልካ እዚህ ውስጥ ባዩሽን ታያለ ሰው እየበደላትም የሆነ ነገር መሆኑ ግድ የለም በቃ ያ ስራ ያወጣል አይነት የምትል ነች። እና በጣም ከፍ ያለ ነው የስትጫውት ሌላ ዓለም ውስጥ ገባለች ሌላ መንፈስ ውስጥ ነው የምትገባበት። ከዛ ደግሞ ትዳር ሲታጠን የሚል ይሄም በአጋጣሚ የአሌክስ ነው ይሄም አዛማች ትርጉም ነው። አሌክስ ወድኛ ሀገር መልሶት ነው ለስድስት አመት ለሰባት አመት ታይቷል ነበሩ። አሁን ጀርመን ሀገር የምትገኘው በጣም ብንወዳት እና ምናከብራት ጎበዟ ጠባይ የሸጋዋ ተዋናይ ዝናሽ ጌታቸው ነበረችበት። እሷ ከመሄዷ በፊት ነው እሷም ከሄደች በኋላ ድርቦርቅ ሰይፉ ተክታት ዝናሽን ወደ 6 ወደ 7 አመት ተጫውተናል። እዛ ላይ ደግሞ ምርጥ ሚስት ነች የቤት መቤት እድሜዋን ሙሉ ልጆቿን ለዩኒቨርሲቲ ስታደርስ ልጆቿን ስታሳድግ ስታዘጋጅ የኖረች ምርጥ የቤት መቤት ሆና ነው ከተሻለ ወርቁ ጋር የተጫወተችው። እሱ ላይ ደግሞ ስትገባ ትሽርባለች። ያን የሆነ ነገር ላይ ወይ ክፉ ወይ መናምን ወይ መጥፎ ወይ ጠንካራ መናምን ሆና የተጫወተችውን ትሽርብህና እቺ ሴትዮ ታቋለች ኖራለች እንዴ ልጆች ለኮሌጅ አድርሳለች እንዴ ተላለ ይሄን ምን ምንድነው በቃ ገብቷት ነው የምትጫወተው። ገብቷል በጣም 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 ገብቷት ነው። ከዛ ደግሞ ረመጥ የሚል ፕሌይ ነበር። ረመጥ የሚል በጣም ቆንጆ ፕሌይ የኛ የቢኒያም ወርቁ ልጆች ሰለሞን ቦጋለ ሳምሶን ታደሰ ቤቢ ፍቃዱ ከበደ እኔ እንደዚህ ሞገስ ምናምን ሆነን ቢኒያም ከሷ ፈታው ያዘጋጀው ፕሌይ ነበር። እና በሆነ አጋጣሚ ትንሽ ብዙ ችግሮች አሉ። እሱ ያው ኮተቱ ብዙ ነው። ኤኒዌይ ቲያትር እየተለማመድን ብዙ ፕሮብለሞች ሲኖሩ ባዩሽ ግን በቃ ቢኒ ሶሪ ይቅርታ እኔ ቦታዎች ሀገር ፍቅርም አጋጣሚዎች ስላሉ ለስራው ብላ ህይወት አራጌ አዘጋጅተው እሱም ላይ የሴት እግር ኳስ ተጫዋች ሆና ነው ደግሞ የምትሰራው። የእሷ ፕሌይ ነው ድርሰቱ። የሴት እግር ኳስ ተጫዋች ሆና ነው የምትሰራው። ርዕሱ ረመጥ የራሷ ድርሰት ነው። እሺ ረመጥ ነው የሚለው ህይወት አራጌ አዘጋጀችው። በዚህ ቲያትር እንደውም ሽልማት አግኝታ ነበረ። እዚህ የብሔር ስም ላይ ጎበዝ ጋዜጠኛ ነች። እዚህ አሪፍ የትዳር ሰው ናት። እዚህ ደግሞ አሪፍ የብሔራዊ ቡድን የእግር ኳስ ተጫዋች ናት። በደንብ ገብቷት እንደ ይሄ የፈረንጆቹ ለስሜትን ለማምጣት ጥግ ድረስ ካራክተሩን ፈልገው የሚጫወቱ አንዳንድ ምርጥ ምርጥ አሉ አይደለ? በሀገራችንም ላይ ልክ ግድት ብሏት የምትጫወት እንትን ናት። ወላጅ አባቷ መስፍን ዓለማየሁ በነገራችን ላይ ከአያቷ በማደጓ ነበር ባዩሽ ዓለማየሁ ተብላ የምትጠራው። አባቷ የሼክስፒርና የራሻ ድርሰቶች ወደ አማርኛ በመተርጎም ካፖርቱ የመጨረሻው አቀጠል የመሳሰሉትን ስራዎች በመስራት ይታወቃሉ። የአባቷ የትርጉም ስራ በሆነው የቬኑስ ነጋዴ እንደ አንዲት ቀበጥ የሀብታም ልጅና እንደ ወንድ ጠበቃ ሆና ስትሰራ ተመልካች ምንም አላወቃትም ነበር። የቬኑስ ነጋዴም እኔም በአጋጣሚ የተወሰነ መድረክ አብሬያት ለመጫወት እድሉን አግኝቼ ነበር። ባዩሽ ሴት ሆና የወንድ ካራክተር ተጫውታለች እና የወንድ ካራክተር ጺም አርጋ የወንድ ካራክተር ተጫውታ የእውነቴን ነው የምልህ ሰው በቃ ጉድ ነው ያለው። ጺም አርጋ ሌላ ካራክተር ነው ወንድ ሆና ተጫውታ ህዝቡን ጉድ አስብሏለች። አዎ ምንም አልታወቀችም። በኋላ ላይ ራሷን ቀይራ ስትመጣ ነው በኋላ ላይ እቺ ባዩሽ እኮ ነች ይባላል። ባዩሽ
ባይሽ ዓለማየሁ ኮለች ያኔ ተጫወተች ይባላል አትታወቅ እና በጣም በጣም አስገራሚ ነው የባዩሽ ችሎታ ጆኒ በጣም በጣም አስገራሚ ነው በጣም አርቲስት ባዩሽ ዓለማየሁ በቅርቡ አጫጭር የልብ ወለድ ስራዎቿ የህትመት ብርሃን እንዲያዩ በመተዘጋጅበት ጊዜ አብሪዋ የመድረክ ኮከብ በድንገተኛ ህመም ከዚህ ዓለም በአጸደ ስጋ ተለይታለች። የዶቼ ቬለ ዝግጅት ክፍል ለቤተሰቦቿና የጥበብ አፍቃሪዎቿ መጽናናቱን ይመኛል። ዝግጅቱን አጠናቅሬ ያቀረብኩላችሁ ዮሐንስ ገብረ እግዚአብሔር ነበርኩ። መልካም ሳምንት።